አዋሪያ ይወድሃለሁ ይወድሃለሁ ከዚህ በኋላ የቀለም አስተማሪ ሆኜ አንኖርም የቀለም አስተማሪ ሆኜ አይኖርም የወንጌል አስተማሪ ሆኜ እቀጥላለሁ የወንጌል አስተማሪ ሆኜ እቀጥላለሁ እባክህ በለኝ እባክህ ከዚህ ከጉሮሮ ካንሰር ጸልይና Alina Lifawasina Lifawusina Wallagalai Wallagalai Naketa Naketa kemuri chobaba beta Hallelujah Anta samari neke Aw samari neke ke wallaga metal gorono cancer alebe ahun tafawsar ale geta Naketa kemuri chobaba beta Yemiskenba and fasasa mashkara tadya yihew tapse sare tsema angeta ziabere hoy belsi ziabere hoy simi yibareke simi yibareke kazi bwala kazi bwala challema challema hazen hazen beka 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 behiwote behiwote yemitay neger yemitay neger selemitaderk ስለምታደርግ አመሰግናለሁ አመሰግናለሁ እኔ በህይወት ያለው እኔ በህይወት ያለው ባለቤቴ ባለቤቴ መንገድ ላይ መንገድ ላይ ድንች እየቀቀለች ድንች እየቀቀለች ምንድን ነው መሰለው ድንች እየሰለ ቶሎ ውጣ ወደ ለጌታ ክብር ክብር ሲ ሲ ሲ ሲ አቤት አቤት አይቶልናል ከፍታ አይቶልናል ከፍታ የመረጡን ጌታ Hallelujah. Amen. እስቲ ጃቹ ከፈርብልኝ። አረ የምስራች። አሜን። ዛሬ እንዲህ ሊሆን ነው። አሜን። ለብዙዎቻችሁ ከማይመጥናችሁ ቦታ ወደ ማይመጥናችሁ ቦታ ያሻግራችኋል። አሜን። ከማይመጥናችሁ መንደር ወደ ማይመጥናችሁ ቦታ ያሻግራችኋል። አሜን። እድሜያችሁ መልካም ይሆናል። ይሆናል። አርጋችሁ ይቀየራል። ይቀየራል። ኃይላችሁ ይታደሳል። ይታደሳል። ደስታችሁ ሙሉ ይሆናል። ይሆናል። ግባና ያሶቲ ይበል። እስቲ እኔ አልሞትም በል እስቲ። እኔ አልሞትም በል። ድጋምስቲ አልሞትም ድጋምስቲ እኔ አልሞትም አንተን ልገ ኢየሱስ ጌታ ነው እሺ አልሞትም በል ሃሌሉያ እሺ አልሞትም በል አልሞትም አልሞትም በል አልሞትም የገረመ ልንገሪ ትላንትና ባዶ እጅ መጥቶ ትላንትና ምንም ሳይመጣ መጥቶ እኛ ሀገር መጥቶ ሀብታም ሆኗል ቢሎ አንተን ለማጥፋት በጣም ዝግጅት አድርጎ አምስት ሰዎች አያለው አሏ ልገሉ ይፈልጋለሁ ልክላው ልገሉ ይፈልጋለሁ ልክላው ልገሉ ይፈልጋለሁ ልክላው አለን ጌታ ስብሰባችን በትኛለሁ አሜን አንተ ሀብታም ትሆናለህ አሜን ገና ማኪና ይኖራል አሜን አሁን ሌላ ጉዳይ የለ አንተ ትላንትና ባዶ ነበር ከአይደለም አሁን ጌታ ባርክ አይደለም አይናቹ ቀላ አይደለም ሊያጠፉ ፈልጎ አይደለም ክርስቲያንም አይደለም አይዛቦች ናቸው አንተ ከዚህ ሰዓት ሀሳቦች ተበተን ያለ ጌታ አሜን ደስታችሁ ሙሉ ሆኗል አሜን ደሞ ወደ ቤት ይገባው ባለቤት ጥቁት ካንሰር ያማታ አንተ ሰዓት ተፈውሳለች ለጌታ ክብር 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 ጽፈት ለትን ጌታ ተውኝማ ተውኝ ተውኝ ጌታ ይችላል አትበሎኝ ሁሉን ችሎ አይኔ ስላየ የነገታ ከሰው ሃሌሉያ እስቲ በኔ ላይ በልሲ በኔ ላይ ባለላይ አይሰራ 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 ተመሰክራለህ አዎ ስለኡነት ነው ምልክ ከዚህ ተነስተህ አንተ ወደ ቤት ከመጥየት ባለቤት እንኳን ሊያማት ሲመጡ ካለ ይገለም አለ አለ ጌታ ካንሰሩ ከሷ አጥንቻለሁ አሜን ታሪኳ ተቀየረ አሜን ልክ የዛሬ ሳምንት አንተና ባለቤት አንድ ለሆናችሁ አሜን ደሞ ሰዎች ዛቻ ጠፍቶ ለምዝጋት ይመጣል አሜን ሆኖልሃል አሜን ደስ ያለው ለጌታ ሃሌሉያ እሰ ግላስ ለምዶ ሲኒብል ሐዋርያ በለሲ ሐዋርያ እኔኮብል እኔኮ እንዳንተ እንዳንተ የተቀባሰው ነኝ የተቀባሰው ነኝ ግን ቦታ ስላጣውክ ቦታ ስላጣው ቀን ስራ እየሰራው ነኝ ቀን ስራ እየሰራው ልክ ነኝ እናንተ ቶሎ ብለብ እልልታለው ለጌታ ሃሌሉያ ቤቴ ሊቀየር ታሪክ ሊለወጥ አሜን ነገር አዲስ ሊሆን አሜን ላንተ ግዜ ደርሷል አሜን ዛሬ ትቀባለህ አሜን ዛሬ ሁሉ የለም አይደለም ዛሬ በኋላ ሁሉ ይኖራል አሜን ዛሬ ደሃውን ከአይደለም ሀብታም ትሆናለህ አሜን አሁን ባለቤት መንገለ ድንሽ ለምሰራው ከትንሽ ግዜ በኋላ ሆቴል ይኖራቸዋል አሜን ጨለማ ሁሉ ይወገዳል አሜን ባንተ ላይ የመጣ ያለው ክሱ ዘግቻለሁ አሜን መዝገቡን ዘግቻለሁ አሜን ንብረቴ አይበላም ቦታዎች አይበላም አሜን አንተ በእጅ ያለው ጉዳይ ወይ አይሸጥም ወይ አይለውጥ እንቢ አለ አይደለም ለዛ ጉዳይ ለማ
ጸልይ ብለ ያመጣው 3 አፈር ስጠን ከኪሲ ለጌታ ክብር እንልታ ጭብጨባ ጩወት ለጌታ ክብር ለጌታ ስለምዶኛ አላትር ማሸነፍ ረግጠዋል ፋል ሽቆሩ የታ ኢየሱስ ነው ጉልበቴ ሰልጣን ነሰብ እልልሳለሁ ለጌታ ዘመን መጣመታ የሴማ ወራት ኢየሱስ ሚከብር ሲመለክ እልልሳለሁ ለጌታ ሃሌሉያ አሜን ቁጭ በለሴ አንዴ አረ እንዲህ ሊሆን ነው አሜን እስያርሶ ኢየሱስ ይበልሲ ኢየሱስ ሁለት እጅ ከፈርክ እንደው ወደ ላይ ዛይ ለዘሊላቹ አው ሰይጣን ነገርን ህይወትን ንብረትን ገንዘብን ቆልፎ ያዝ አይደለም እኔ ዛሬ ጸልላቸዋለሁ አሜን ከእንግዲህ በኋላ መቆጠንም መቆጣጠንም ማትችለው ጉዳይ ወደ እጅ ይገባል አሜን እጅ ባዶ አይሆንም አይሆንም አካውንት ባዶ አይሆንም አይሆንም ህይወት ባዶ አይሆንም አይሆንም ነገር መልካም ይሆናል ይሆናል አሁን እንዲህ በለኝ እጂ እንዲያርግስ ወደኔ ሐዋርዮ በለኝ ሐዋርዮ አምላክ እግዚአብሔር ካንተ ጋር እንዳለና እንደሌለ ማየው አሁን ነው በል አምላክ እግዚአብሔር አንተ ጋር መኖሩን አልመኖሩን አሁን አያለሁ አንድ በል አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ አስራ ሁለት አስራ ሶስት ምን ታስታውሳለህ ይሄ የታመመችው ቤት ውስጥ ታስራ ነው ያለችው ታስራ ታመማ ታስራ ነው ያለችው ታማ ነው ያለችው ታስራ ነው ያለችው ተቆልፈን ያለችው አሁን ታማ አለች ከሁለት ሺህ ልጅ ጀምሮ እስካሁን ድረስ ራሷ ተፈውሳ እዚህ ቆማ ነው ማያት ለጌታ እልልታ ክብር እሱ የታመነ እልልታ ጮት ያለው ለጌታ እሱ ለቆማ ይችላል ነገር ሞልቶታል አፈንስ ማይ አያገኘኝም ጭንገፋ ጠላቴ ቢስከ ከትላንቱ የተሻለ ነግሮኛል ክብር እንዳለ ኋላ የነየረስ የታጮት ያለው ለጌታ እንደገና እንደገና ጌታ እንደገና እንደገና ክብር እንደገና ኃይል እንደገና አባት ነገራ የፈታይ ነገር አሰቀሰኝና ቀንበር ተሰብሯል በልይር ተነሳና ተፈቶ ቁጭለን ይሰማል ጮት ያለው ለጌታ ለፈታይ እኔ አለ ለታረገ ይሄው እልልታ ኢየሱስ ጌታና ዘርጋጅን የአስር ዓመት የአምስት ዓመት የሰባት ዓመት የሁለት ዓመት የብዙ ዓመት ቋጠሮ ዛሬ ይፈታል አሜን ቋጠሮ ይፈታል ጨለማ ይወገዳል አርጋቹ ይቀየራል ሲያንተ ነገሬ አይበላሽም እስከዛሬ ያጣው ነገር ተቀይሮ ደስተኛ አንተ ልትሆን አሜን ዘመን ሙሉ ሊቀየር ላንተ ጊዜ ደርሷል አሜን ዘርጋጀ ተመዘክራለህ አዎ በር ላይ ማግና ይዘ ቆሞ ነው ማየው ለጌታ ደስ ያለው ሰው ድንች ሻጭ ሴት ውጭ ካያት ማኪና እያየው ትንቢት አምናለሁ በጸጋ በፋይናንስ በኖሮ ለባለቤት ለአንተም ታሪክ ተቀይሮ ለምስጋና ልትነሳ ዘመን ደርሷል ይሳካል ደስ ያለው ጌታን ያከብራል እስቲ እንዴት ትፈልጋለህ? እኔ ማገረገል ይፈልጋለሁ። ሌላ ምን ትፈልጋለህ? ሌላ እንድባርከኝ ይፈልጋለሁ። እኔ ጋር ባቲስ ጋር ባካል ባላየም ምንድነው ማየው? አይኔ ያሟል፣ ወገብ ያሟል። ይሄ ደግሞ ሶስተኛ ጣት ትልቁ ጣት የእግር ማለት ነው። ተንታሞ ነው ማየው። አሁን ሰሞኑ አግኝተሃል አባቴ? አላገኘው። ወታንጎ ነው? አዎ ወታንጎ ነው። ወታንጎ ነው? አዎ ወታንጎ ነው። ሲፈውስ ያየው ነው። አሜን። ለአባቴ ፈውስ ሆኗል። አሜን። ለአባቴ ፈውስ ሆኗል። አሜን። ለአባቴ ፈውስ ሆኗል። አሜን። አንተ አስራት ነህ? አስራት ነኝ። ከዛሬ ማታ ደግሞ ታሪክ ተቀየረ። አሜን።
ሲ ኩባይ ለጌታ ክብር ይሁን ጡሲ ጨምጨባ ሃሌሉያ በጣም ይገርመኝ ነገር ልንገርሽ ሰሞኑ አስበሽ ጸልየሽ አልቅሰሽ ዛሬ ወርዚህ ቦታ የመጣሽ በጌታ ፍት ዛሬ ጌታ ሆይ ብለሽ በሰፊው ጸልየሽ መጣሽው ለክነኝ በጣም አልቅሰሻል ጸልየሻል ጤናሽ ይመለስ አሜን ታርክሽ ይቀየር አሜን ከዛሬ ማታ ጀምሮ የማይጠፋ ጉዳይ ባንቺ ህይወት ይሆናል አሜን ሁሉ ያማረ ይሆነ ሁሉ ያማረ ይሆናል ሁሉ ሰላም ሆነ አሜን እኔ ምልሽ አንቺ ማታ ይገኝ የማይሆን ነገር አለ ውጤቱን ቸተሰሚያለሽ አሜን አሁን የማረው ጉዳይ በብዛ አይገባሽም እንጂ ብዙ እናገር ነበር ኢየሱስ ጌታ ነው አሜን አስራት ባለቤቴን ምንሽ ነው ባለቤቴ የተነሱ ያለው ይርጋለም አንቺ ዛሬ መተሽ ነው እዚህ ቤት? አዎ። ገና ዛሬ መተሽ ነው? አዎ። ገና ዛሬ መተሽ ነው? አዎ። ነይ ሰላም በይስቲ። እንኳን ደስ አለሽ። እየሰማሽ ነው ወይ? ጉባኤ ስለ ጌታ ክብር ያመጣል። አንቺ ከዚህ ተነስተሽ ሳትሄጂ የመጀመሪያ ፈውስ ከሱ ነው የሚጀምረው። አሜን። ከጥሩ አንቺ ትፈወሻለሽ። አሜን። ልክ የዛሬ ሳምንት አንቺም አስራትም አንድ ላይ ለምስጋና ትመጣላችሁ አሜን እግዚአብሔር የምታይ ጉዳይ ያደርጋል አሜን እሱም ብቻ አይደለም ናይስ እንደዚህ ከእንግዲህ በኋላ ኃይለሽ ይታደሳል እሺ አስራት ቤቲ አስራት አዋጅ ተገለበጠ አዋጅ ተገለበጠ አውቀሻል አውቀሻል አዎ አውቀሻል አዋጁን አዎ አዎ አውቀያለሁ በደንብ አውቀሻል አዎ ከመሄድሽ በፊት አዋጅ ተገለበጠ አሜን እንኳን ደስ አለሽ አሜን እንኳን ደስ አለሽ አሜን ከሳለሁ ሰው ሞታል ተብሎ በመብራት ለጌታ ማነው ክብር የሚያመጣን ሰው ክብር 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 ይገባዋል ኢየሱስ ለታ ጭምጨባ ሲ ጉባኤ ኢየሱስ አይልም ኢየሱስ በአይኔ ለመጀመሪያ ጊዜ ማየት ነው እሷ እዚህ ቦታ አለች ቅድም ላውራ ነበር አሁን የማራው ጉዳይ ላንቺ ቶሎ አይገባሽም እንጂ ሄጄ ማየው ነገር አለ ጌታ ያሳየ ነበር መልካም ዜና ተሰሚያለሽ መልካም ዜና ተሰሚያለሽ አሜን መልካም ዜና ተሰሚያለሽ አሜን መልካም ዜና ተሰሚያለሽ አሜን እሱ ዛላ አንቺ ዝቦታ መተሻለ በቅርብ ጊዜ አንቺና እሱ አንድ ላይ ቆማችሁ እግዚአብሔር አድርጎልኛል አሜን ይሄን ልትይ ግዜሽ ደርሷል አሜን አንቺ ምቅፋጀት ነው እንኳን ደስ አለሽ ቢያትስቲ ደስ አቤት ሃሌሉያ አንድ አካባቢ ናችሁ አዎ አንድ አካባቢ ነን አንቺም ዛሬ መተሽ ነው አዎ ዛሬ መተሽ ነው ናይ እዚህ ጋር ተረብለሽ እስቲ ስጣት ክብር ክብር ለጌታ ክብር ሩሚየ ቆይ ቆይ ሌላ አንድ ፈልግ ይሄ አንድ አይበቃትም ሌላ አንድ ፈልግልኝ ደስ ያለው ለጌታ እልልታ ጫና ስራት ይገን ሀምጣ በግድ እዛው ልቤ ጸና ልቤ ባንተ ጸና ለጌታ ጉባኤ ክብር ጭብጨባ ለታ olpetsna lebe bantzna qalhin jalla baytaydemna samr samralni lebe bantzna lebetsna lebe bantzna ምድረበዳውን አቋርጨልኝ እጄን ዘይ ኢየሱስ በሕይወት ኖሬአለሁ ሃሌሉያ እየሰማሽ አይደለም ዛሬ እንደዚህ መተሻል ልክ የዛሬ አመት በጣም ቆንጆ ቆንጆ ልጆች አሜን ከዚህ በኋላ በኢየሱስም 1 2 3 4 ውለጅ አሜን ጸልይላችሁ ወይ ከዛሬ ማታ ጀምሮ ጭንገፋ በሕይወት አይደገመ አሜን ከሳራ አይደገመም አይደገመም ለክሶ አይደገመም አይደገመም እሺ አንሳኔ አይደገም ይበልሻል አይደገመም